በሷ ላይ ወይ ደግሞ በእርሱ ላይ እንፈርድ ይሆናል። ሳይታሰብ በድህነት አረንቋ ውስጥ ስለገባ በድህነት ምክንያት ጥላው እንደሄደች ይናገራል። አስፈላጊው የቤት ቁሳቁስ ያልተሟላለት፣ የሚተኙበት ፍራሽ የሌለበትን ቤት ነው። ይሄ ሰው ተጨንቆ 7 ልጆቹን ለማሳደግ እየታገለ ነው። ሚስቱ ጥላው ከታናሽ ወንድሙ ጋር መኖር ከጀመረች በኋላ ልጆቹን ለማሳደግ ተገደደ። ይህ ታሪክ ብዙ ያልተለመደ ታሪክ ነው። ምናልባትም አልፎ አልፎ ልንሰማው የምንችለው ይሆናል። ጊዜው አስከፊ ነውና የዚህን ታሪክ ሁኔታ ስናየው በሷ ላይ ወይ ደግሞ በእርሱ ላይ እንፈርድ ይሆናል። ነገሩ ግን እንደዚህ ነው። Majina naitwa Simon mrefu Myeho. Niko na miaka 56. ሳይመን ይባላል። የ56 ዓመት ሰው ነው። እንዲሁም የ7 ልጆች አባት። ከልጆቹም ጋር በአንድ ጣሪያ ስር ይኖራል። ቤታቸው ለኑሮ አመቺ አይደለም። ውድቅድቅ ያለና ሊፈርስ ያለ ቤት ነው። እንዲሁም የተሟላ ቤት እንዲሆን አስፈላጊው የቤት ቁሳቁስ ያልተሟላለት፣ የሚተኙበት ፍራሽ የሌለበትን ቤት ነው። Sasa hiyo shida niko nayo. ልጆቹ ጭቃ ላይ ነው የሚተኙት። አንዳንዴ አጠገባቸው ተቀምጦ ህይወት ጥሩ ትሆናለች ብሎ በማሰብ ራሱን ያጽናናል። አንዳንዴም ደግሞ ለምን እኔ ብቻ ፈተናለሁ ብሎ ይበሳጫል። የሚያስተዳድረው እርሱ ነው። ወንድሙ ስላደረሰበት ነገር እንዲህ ይላል። Patikana ndugu yangu mdogo akaja akamchukua, shauri alikuwa na pikipiki. ታናሽ ወንድሜን ለማነጋገር ሞክሬ ነበር። ሚስቴን መልስልኝ አልኩት፣ ግን ፍቃደኛ አልሆነም። በዚህ ከቀጠለ ባለቤቴን አሳልፌ አልሰጥም፣ ችግሩን ወደ አካባቢው ባለስልጣናት አቀርባለሁ። አሁን ግን ወደ ጉዳዩ በፍጥነት አልሮጥም ሲል ተናግሯል። ሳይመን እንዲሁ ልጆችን አያይም። ባለው ጊዜ እየሰራ ልጆቹን ያስተዳድራል። እንደ ሳይመን አረዳድ ሚስቱ ጥላው የሄደችው 7 ልጆችን ከወለዱ በኋላ ሳይታሰብ በድህነት አረንቋ ውስጥ ስለገባ በድህነት ምክንያት ጥላው እንደሄደች ይናገራል። ምክንያቱም ሞተር ሳይክል ያለው ሰው ከዚህ ኑሮ ጋር ሲወዳደር የተሻለ ህይወት ሲኖር ማየት ምናልባት ያጓጓል ሲል ይናገራል። ለወንድሙም ጊዜ እንደሰጠውና ተዝናንተው የፍቅር ጊዜያቸውን አጣጥመው ሲጨርሱ ሚስቴን ለምን እንደወሰደ እጠይቀዋለሁ፣ እስከዛው ግን ያሰቡትን ሁሉ ያድርጉ ይላል ሳይመን። ሚስቱ ጥላው የሄደችው በ2021 መጀመሪያ ላይ ነበር። ሚስቱ በጣም መልካም ሴት፣ አፍቃሪ፣ ተንከባካቢ፣ ለልጆቿ አሳቢ መሆኗን አይክድም። በድህነትም ለረጅም ዓመታት አብረው ቆይተዋል። ልጆቻቸው ከእናታቸው መሄድ ጋር ተያይዞ አባታቸውን በጣም ብዙ ጥያቄ ይጠይቃሉ። አትመለስም ወይ? የት ነው ሄደችው? የሚሉ ብዙ ጥያቄዎች ከልጆቹ ይሰነዘራሉ። አባታቸው ግን ለነዛ ጥያቄዎች ትክክለኛ መልስ አልሰጣቸውም። ነገሩ ከአንድ ወገን ብቻ እንዳይሆን ያለውን እውነታ ለማወቅ ወደ ሚስቱ ቃል ጎራ እንበል። Mimi naitwa Farida na mimi nilikuwa nafanya biashara. Nilikuwa nimeolewa na nilikuwa na mume wangu, but alikuwa violent sana. Alikuwa anashinda akinipiga each and every time akitoka kazini ananipiga kabisa, na tulikuwa na watoto 7 na yeye mwenyewe alikuwa anafanya kazi ya watchman. ስሜ ፈሪዳ ይባላል። ነጋዴ ነኝ። ባለትዳርና ከባለቤቴ ጋር አብሬ የምኖር ነኝ። የመጀመሪያው ባለቤቴ የነበረው በጣም ሁከት ፈጣሪና ረብሸኛ ነበር። ሁል ጊዜ ይደበድበኛል። ስራው ጥበቃ ነው። ከስራው ሲመጣ ሰክሮ ነበር ወደ ቤት የሚገባው። እንደገባም መደብደብ ይጀምራል። በዛ ላይ ያጨሳል። መጠጥም አይበቃውም። አንድ ቀን ጠዋት ግን እንደለመደው ሰክሮ መጥቶ ከደበደበኝ በኋላ ሊገለኝ ተቃረበ። እኔም አምልጬ ተረፍኩኝ። ባመልጥም ግን እጄን ሰበረኝ።
አንድ ጣቴንም ቆረጠኝ። በሱ ምክንያት አካል ጉዳተኛ አደረገኝ። በዚህ መሃል ደግሞ ከሰሰኝ። እሱን እንዳታለልኩትም አድርጎ ፈረደብኝ። በአጠቃላይ ኃላፊነት የጎደለው ሰው ነው ትላለች። በዚሁ ተቃራኒ ደግሞ ታናሽ ወንድሙ ሐሳቢ፣ ተቆርቋሪና አፍቃሪ ነው ትላለች። ለዚህም ነው የወደድኩት። ልጆቿን ለመጠየቅ ያልተመለሰችው በባሏ ትዕዛዝ ነበር። ለነሱም ጥሩ እንደማይሆን በማሰብ ነው። ነገር ግን የመጀመሪያ ልጇን ትምህርት ቤት በሚሄድበት ጊዜ ታገኘዋለች። ባለቤቴ ከዚህ በፊት ጥሩ ሰው ነበር። ነገር ግን ሰባተኛዋን ልጅ ከወለድን በኋላ ተለወጠ። ማጨስ፣ መጠጣት ጀመረ። እንዲሁም ሌሎች የማላቃቸውን ልማዶች ማድረግ ጀመረ። የፈሪዳ ሁለተኛ ባል እንዲህ ሲል ይናገራል። alikuwa ni kama shemeji yangu na alikuwa anafurukana na bwana yake ambapo yeye ni ndugu yangu. ፈሪዳ የወንድሜ ሚስት ነበረች። ለብዙ ዓመታትም አብረው ኖረዋል። ልጆችንም ወልደዋል። ነገር ግን አብረው አልነበሩ ማለት እችላለሁ። ምክንያቱም የገዛ ሚስቱን አካል ጉዳተኛ እስኪያደርግ ድረስ የደረሰ ሰው ነው። ስለዚህም ይህችን ሴት አግዣታለሁ። ምቾት እንዲሰማትም ቦታ እንድትቀይር ያድርጋለሁ። አግብቻትም እኖራለሁ። አሁን ላይ የሚያስፈልጋትን ሁሉ አድርጋለሁ ይለናል። ታዲያ በዚህ ታሪክ ውስጥ ምን ታስባላችሁ? ሳይመን ልጆቹን ብቻውን ማሳደግ የለበትም ወይስ አለበት? የሚስቱስ መጨረሻ ምን ይሆን?